ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ የአሉ ሚዲያ ነው። ለዛሬ የምናረጥናቸውን አበይት ዜናዎች ይዘንላችሁ ቀርበናል። በአክብሮት እንድትከታተሉን እንጠይቃለን። ሰሜን ጎንደር። በሰሜን ጎንደር ደንቢያ ከረቢት ከተማ ታክስ ለመሰብሰብ ተንቀሳቅሰው የነበሩ የሚሊሻና የአድማ ብተና አካላት ልዩ ስሙ ጉራምባ በሚባል ቦታ ትናንት የደፈጣ ጥቃት ተፈጽሞባቸዋል። በተፈጸመው ጥቃት ብዙ ሰብአዊ ጉዳት ደርሷል። ደቡብ ወሎ ተውለደሪ ወረዳ ሀይቅ ከተማ ዙሪያ ልዩ ስሙ ጠንበሎ በሚባል ቦታ ጠዋት ጀምሮ የተኩስ ልውውጥ እንደሚሰማ ከነዋሪዎች ያገኘነው መረጃ ያመላክታል። ጀግናው መሳፍን ተስፋ ትርግርግ አድርጎ መልሶታል። የአጅሬ ጃኖራ ቆላ ወገራ አንካሽ የፋኖ ኃይል የጀግንነት ተጋድሎ በማድረግ ፍጹም አንጸባራቂ ድል አስመዝግቧል። በሶስት አቅጣጫ ጥቃት ለመሰንዘር የዘመተው የአገዛዙ ጦር አይመቱ ምት ደርሶበት የተረፈውን ይዞ ከቆላ ወገራ ለቆ ወደ ደጋው ለመፈርጠት ተገዷል። በአንካሾቹ ጀግኖች በሻለቃ መለስ እና በሻለቃ ባየ የሚመራው ፋኖ የሰጠው ሽፋንና የጀርባ ምት ለአጅሬ ጃኖራው ድል ትልቅ ሚና ነበረው። ከጠገዴ የተወረወረው የቴዎድሮስ ብርጌድና የቢትወደድ አዳነ ብርጌዶችም ቋሚ ተሰላፊ የብረት አጥር ናቸው። በጢስ አባይ ከተማ የአገዛዙ ስርዓት ህዝብን በዘረፋ እንዲያማረረው አስታጥቆ የለቀቀው ኃይል ነበር። ይህ ኃይል ታዲያ በኢንጂነሩ የሚመራው የባህር ዳርና የአካባቢው ፋኖ ይሰማና ድንገት በቆረጣ ገብቶ በቁጥጥር ስር ያውለዋል። ከዛም ህብረተሰቡ እያየ የዘረፉትን እንዲመልሱ ከተደረገ በኋላ ተገቢ ቅጣት እንዲሰጣቸው እንደተደረገ ባህር ዳር ዊኪሊክስ ያገኘነው መረጃ ያስረዳል። በሻውራም በተመሳሳይ የፋሽስቱ ስርዓት ያደራጀውን ዘራፊ ኃይል በቁጥጥር ስር በመዋል የዘረፈውን አሸክመው በከተማው በሙሉ ሲያዞሩት ከቆዩ በኋላ የዘረፈውን ንብረት ለባለቤቶቹ እንዲመለስ ተደርጓል። ፋኖቻችን ህዝባችንን መሰል ስምሪት ከተሰጣቸው አጀንዳዎች ከመጠበቁ ባለፈ ቆምጨጭ ያለ እርምጃ መውሰዱ ላይ ትኩረት መደረግ አለበት። በትግራይ ክልል መቀለ ከተማ የሚገኙ የታክሲ ባለቤቶችና አሽከርካሪዎች የመቱት የሥራ ማቆም አድማ አራተኛ ቀኑን ይዟል። የታክሲ አሽከርካሪዎች ለቢቢሲ እንደተናገሩት ሰኞ ህዳር 3 2016 ዓ.ም የተጀመረው የሥራ ማቆም አድማ ምክንያት የሆነው መንግሥት ያወጣው የታክሲ ትራንስፖርት አገልግሎት የታሪፍ ማሻሻያ ተመጣጣኝ ባለመሆኑ ነው። የአፍሪካ ልማት ባንክ በኢትዮጵያ ሁለት ሰራተኞች በጸጥታ አካላት ድብደባና ህገወጥ እስር ተፈጽሞባቸው እንደነበር አስታውቋል። ተቋሙ በዛሬው ዕለት ካወጣው መግለጫ ዳጉ ጆርናል እንደተመለከተው ጉዳዩ ጠቅላይ ሚኒስትር አብይ ጋር የደረሰ መሆኑን የተሰማ ሲሆን ጣልቃ ገብተው ሰራተኞቹ በአፋጣኝ እንዲፈቱ ማድረጋቸውን ተቋሙ ገልጿል። ተቋሙ ጠቅላይ ሚኒስትሩ ላደረጉት ነገርም ምስጋናውን ሰጥቷል። ይህ በጣም አሳሳቢ የሆነ ዲፕሎማሲያዊ ክስተት ነው ያለው የአፍሪካ ልማት ባንክ የኢትዮጵያ ባለስልጣናት ይፋዊ ቅሬታ ማቅረቡንም ጠቅሷል። ተቋሙ በኢትዮጵያ የሚገኙ ሰራተኞቹ ወደ አገራቸው የሚጓዙት በቪየና ዲፕሎማሲያዊ ግንኙነት ኮንቬንሽን እንዲሁም በአፍሪካ ያለውን መብት ጥቅምና ዲፕሎማሲያዊ ያለመከሰስ ሙሉ በሙሉ እንደሚከበሩ መንግሥት ለአፍሪካ ልማት ባንክ አረጋግጧልም ነው ያለው። ከሰሞኑ የአፍሪካ ልማት ባንክ የአዲስ አበባ ቢሮውን ዘግቶ ወጥቷል የሚሉ የተሳሳቱ መረጃዎች ሲሰራቸው መቆየታቸውንም ዳጉ ዘግቧል። መነሻውም የኢትዮጵያ መንግስት የተበደረውን 5 ሚሊዮን ዶላር ገንዘብ የአፍሪካ ልማት ባንክ ነን በሚል በተላከ ኢሜል ከተጭበረበረ በኋላ መሆኑንም ይታወሳል። የሩሲያ ሳይንቲስቶች ስኳርን የሚተካ ምርት ማምረታቸውን ገለጹ። በየዕለቱ ከተለያዩ የምርቶች ጋር የምንወስደው ስኳር ለሶስት ጤና ችግሮች በመዳረግ ላይ ሲሆን በየዓመቱ በስኳርና ተያያዥ ህመሞች ምክንያት ከ1.5 ሚሊዮን በላይ ሰዎች ሕይወታቸውን ያጣሉ። በስኳር ምክንያት በርካቶች ሕይወታቸውን ያጡ ሲሆን የሩሲያ ተመራማሪዎች ስኳርን በመተካት የሚያስችል አዲስ ምርት ማምረታቸውንም አስታውቀዋል። የሩሲያ ምግብ ፋብሪካ በስኳር ምርት ውስጥ ካርቦሃይድሬት ይዘት የሌለውና በደም ውስጥ ያለውን የስኳር መጠን የማይጨምር ምርት ማምረታቸውንም አስታውቀዋል። ለመረጃዎቻችን ተደራሽነት ይረዳን ዘንድ ፕሮግራማችንን ላይክ፣ ሼር እና ሰብስክራይብ በማድረግ እንዲረዱን በትህትና እንጠይቃለን።